እንደምን ዋላችሁ? ሰላም ናችሁ? በያላችሁበት ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ፍቃዱ ነኝ። ዛሬ ስለ በጎ አድራጎት ስራና እንደዚሁም ደግሞ አንድ ዩኒቨርሲቲ ተመራቂ በራሱ ተነሳሽነት ሊሰራ የሚችላቸውን ነገሮች፣ በተለይ ከኛ ጋር መስራት የምትፈልጉ ከሆነ እንዴት አብረን ልንሰራ እንደምንችል ዋና ዋና ነጥቦችን ልነግራችሁ እሞክራለሁ። እንግዲህ እንደምታውቁት የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት በዋናነት የበጎ አድራጎት ስራን እንደ ትልቅ የወጣቱ የስራ ልምድ ማግኛ መንገድ አድርገን ነው የምንጠቀመው። ይሄም ለምንድን ነው? እንግዲህ በጣም ብዙ ወጣት ከተለያዩ ዩኒቨርሲቲዎች ተመርቆ ስራ እየፈለገ ቢኖርም የዛን ያህል ግን ቀጣሪ ድርጅት ወጣቱን ገና እንደተመረቀ በፍጥነት ወደ ስራ ለማስገባት ጥረት የሚያደርግ ድርጅት ብዙ ስላልሆነ ብዙ ወጣቶች ስራ ሳይኖራቸው በየሰፈሩ ጊዜያቸው እየባከነ ስላለ እኛም በምንችለው አቅም አንዳንድ ስራዎችን እየሞከርን ወጣቱንም የበጎ አድራጎት ስራዎችን እንዲሰሩ እያደረግን ልምድ ካላቸው ሰዎችም የህይወት ተሞክሮ እያካፈልን አጫጭር ስልጠናዎች እየሰጠን እንደዚህም ደግሞ ወጣቱ ተጨማሪ ትምህርት መማር ካለበት አጫጭር ስልጠናዎች መሰልጠን ካለበት እነሱንም እንዴት እንደሚሰለጥን ወይም ደግሞ ማስተርስ ወይም ፒኤችዲ መማር ይፈልጉ ከሆነ አገር ውስጥ በሀገር ውጭም እነሱንም መንገድ እያሳየን እንደዚህም ደግሞ የራሳቸውን ስራ መፍጠር ለሚፈልጉ ወጣቶች ከቢዝነስ ጋርና እንደዚህም ደግሞ ከስራ ፈጠራ ጋር በተያያዙ እንግዲህ በተለይ ልምዱ ካላቸው ሰዎች ወይም ደግሞ ድርጅቶች በመውሰድ እየሰራ እንገኛለን። እስከዛሬ ይህንባቸው በጣም ደስ ደስ የሚሉ ውጤቶች አግኝተናል። እንደገና ደግሞ ለምንሰጠው አገልግሎት እጅግ ብዙ ፍላጎት እንዳለም አይተናል እና ነገር ግን የምንሰራበት አሰራር ፍልስፍና እንዴት እንደሆነ ከኛ ጋር መስራት የሚፈልጉ ሰዎችም እንዴት ከኛ ጋር ሊሰሩ ይችላሉ የሚሉትን ደግመን ደጋግመን መንገር እንዳለብን ተረድተናል። ምክንያቱም ለምሳሌ አንዳንድ ወጣት የበጎ አድራጎት ስራ እንዲሰራ ይዘነው ስንሄድ እኛን እንዳገዘ የሚሰማ ወጣት አለ። ወይም እኛ ስልጠና መጥቶ ሲሰለጥን ስልጠና የሚሰለጥኑት የኢትዮጵያን ለማገዝ ወይም ደግሞ የእኛ ድርጅት ጠንካራ እንዲሆን አስበው አይነት የሚመጡ ወጣቶች ስላሉ፣ እንደዚህም ደግሞ አንዳንድ ወጣቶች ብቅ ብለውም ስለሚጠፉ ይሄ አይነት ነገር ደግሞ የምንፈልገውን ውጤት እንድናመጣ ስለማያስችለን ለምን ደጋግመን አንነግራቸውም ከሚል አኳያ ዛሬ ይህንን ቪዲዮ ሪከርድ ላደርግ አስቤያለሁ። እና እንግዲህ በጎ አድራጎት ምንድን ነው ብለን ስናስብ ሁሉም ሰው በእጁ ላይ ያሉትን እድሎች አስቦ መነሳት ነው የሚኖርበት። በጣም ብዙ አይነት የበጎ አድራጎት ስራ አለ። በጎ አድራጎት ስራ ምግብ ለሌላቸው ምግብ መስጠት ብቻ አይደለም። ለምሳሌ መንገድ ላይ የሚለምኑ መኖሪያ የሌላቸው፣ ገንዘብ የቸገራቸው፣ የራባቸው በተለያየ ምክንያት ከቤታቸው የተፈናቀሉ ኢትዮጵያውያን እንዳሉ እናውቃለን። መንገድ ላይ የሚያድሩ ሰዎች እንዳሉ እናውቃለን። ወይም ደግሞ በአረጋውያንና በህፃናት ማሳደጊያ ማዕከላት ያሉ ወጣቶች እንዳሉ እናውቃለን። ወይም ደግሞ ከተለያዩ ትምህርት ቤቶች በየዓመቱ መሰረታዊ የሆነ መማሪያ ነገሮችን በማጣት ከትምህርታቸው የሚቀሩ ሰዎች ስላሉ እነሱን ደብተርና የተለያዩ ቁሳቁስ በመግዛት ወደ ትምህርት ቤት መመለስ ወይም ትምህርት ቤት ሄዶ በማስጠናት እንደዚህም ደግሞ እኔ እንደምሰራው ለምሳሌ እኔ በጎ አድራጎት ነው የምሰራው። በዋናነት ለምሰራው ስራ ቀጥታ ክፍያ ስለማልጠይቅ ማለት ነው። በሙያችን የእኛን ሙያ የሚፈልጉትን የህብረተሰብ ክፍሎች በተለይ ከዩኒቨርሲቲ ተመርቀው ስራ የሚፈልጉ ወጣቶችን ማገዝ ደግሞ አንደኛው የበጎ አድራጎት አይነት ነው። እንግዲህ ብዙ አይነት የበጎ አድራጎት አለ። ለምሳሌ ችግኝ ተከላ ሊሆን ይችላል። ቆሻሻ ለምሳሌ ቅርብ ጊዜ ይሄ የብሎጊንግ ኢትዮጵያ የሚባል ፕላስቲኮች የተጣሉ ፕላስቲኮችን አካባቢ ላይ ጉዳት እያመጡ ያሉትን እየሰበሰቡ በጣም ብዙ ደረጃ የደረሱና በተለይ እዚህ አዲስ አበባ ውስጥ አቶ ፍሬው የሚባሉ ያሉበትን አውቃለሁ። በአካል ባንገናኝም በሚዲያ ስለምከታተል በቅርብ ጊዜ ጠቅላይ ሚኒስትሩም እዚህ እንጦጦ አካባቢ አግኝቶ እንዳናገራቸው ሁሉ አይተናል። እንግዲህ በጣም ብዙ አይነት የበጎ አድራጎት ስራ አለ። ምሳሌ ቤታቸው የፈረሰ
እናቶችን ቤታቸውን በማደስ አሁን እነ ሳሚ ቢሾፍቱ ላይ እየሰሩ ያሉት አሉ። ለምሳሌ ብዙ አይነት የበጎ አድራጎት ስራ አለ እንግዲህ እና የታመሙትን ሄዶ ሐኪም ቤት በመጠየቅ ለምሳሌ የታሞ ሆስፒታል አካባቢ መድኃኒት ቢገዛላቸው ያጡትን ሰዎች እንኳን መድኃኒታቸውን በመግዛት ብዙ አይነት የበጎ አድራጎት ስራ አለ ካሰብንበት ማለት ነው። ስለዚህ በዚህ ቪዲዮ አንዱ በደንብ አስምሬበት መናገር የፈለግኩት ማንኛውም ወጣት ስራ የለም እንዳንል ነው። አደራችሁ ስራ የለም እንዳትሉ፣ ስራ አለ። ምንድን ነው ላይኖር የሚችለው? ምናልባት ላለው ስራ ገንዘብ መከፈል መቻል አለመቻሉን እርግጠኛ አይደለንም ነው ማለት ያለብን። ስራ አለ ግን ምንድን የሌለው? ምናልባት ለምንሰራው ስራ ገንዘብ ላይከፈለን ይችላል። ያውም ምናልባት ነው። እኔ የስ ኢትዮጵያ ስራን ስጀምር እውነቴን ነው አጀማመሬ ገንዘብ ለማግኘት አይደለም። ትልቁ ስራውን የጀመርኩበት ምክንያት በጣም ብዙ ከዩኒቨርሲቲ የተመረቀው እኔ ራሴ ያስተማርኳቸው ተማሪዎቼ ከተመረቁ በኋላ ስራ እያጡ እየተቸገሩ ስለነበሩ እነሱን ለማገዝ በምችለው መጠን በሙያዬ ሀገሬን ለማገልገል ነው። ነገር ግን ይህን ስራ ከጀመርኩ በኋላ በገንዘብም በሙያም እንደገና ከሰዎች ጋር በመተዋወቅም ሌሎች እድሎች በማግኘትም በጣም ብዙ ጥቅም ነው ያገኘሁት እና ምንድን ነው ዛሬ ላይ ሳስበው ምን አለ ይህንን አይነት ስራ ገና ድሮ ሃይ ስኩል ባለው ጊዜ ዩኒቨርሲቲ ባለው ጊዜ ገና እንደተመረቅኩ ብሰራና እየሰራው ባሳልፍ ለምንድን ነው ላደርግ ያልቻልኩት ነው። ምንድን ነው ከንቃት ጋር ይያያዛል። አሁን እንግዲህ ብዙ ጊዜ በደንብ አተኩራችሁ ካያችሁ አብዛኞቻችን አካባቢያችን ላይ ያለውን የተለመደውን ነው የምንደጋግመው። ብዙ ሰው ከፊታችን ያለው ሰው የኖረውን አኗኗር ነው ለመኖር የምንሞክረው። ልምድ ስንደጋግም ደግሞ ምን ይሆናል? አዳዲስ ነገሮች ሌሎች ከኛ በፊት ያሉት የሰሩትን ክፍተት ለመሙላት እድል አይኖረንም። ለምን? የተለመዱ ነገሮችን ስለምንደጋግም ማለት ነው። አሁን ምንድን የተለመደው? ለምሳሌ በዩኒቨርሲቲ መምህር ስትሆን አብዛኛው ዩኒቨርሲቲ መምህር የተመደበለትን ኮርሶች ያስተምራል፣ ምርምር ይሰራል፣ አልፎ አልፎ የማህበረሰብ አገልግሎት ይሰጣል። የማህበረሰብ አገልግሎት ላይ ግን አብዛኛው መምህር በቀጥታ አይሳተፍም። ምክንያቱም እንደዛ አይነት ግልጽ እቅድ በመንግስት ወጥቶ እያንዳንዱ መምህር ይሄን መስራት አለበት የሚል የሚሰጠን እቅድ ስለሌለ ራሳችን በራሳችን ማቀድ ስላለብን አብዛኛው መምህር እሱ ጋር ደከም ያለ ተሳትፎ ሲያደርግ ነው የምናየው። በተለይ ከማስተማርና ከምርምር አኳያ ስናየው እንግዲህ የተቀጠርነው ለማስተማር ነው። አብዛኛው ሰው ያስተምራል፣ አልፎ አልፎ አንዳንዱ ምርምር ይሰራል። ማህበረሰብ አገልግሎት ላይ ሲመጣ ደግሞ አብዛኞቻችን የምንሰራው ነገር አይደለም። እንግዲህ የእኛ ስራ ትንሽ ምንድን ነው የሚባለው ስትሬንጅ ያልተለመደ ነገር ሊሆን ይችላል። እኔም ራሴ ግብዓት የሚሰጡኝ የተለያየ አስተያየት የሚሰጡ መምህራን እና ሰራተኞች ስላሉን አንዳንዶቹ ምን ይላሉ፣ እንዴት ነው ከምርምርና ከሌሎች ስራዎች ትልልቅ ስራዎች ትተህ እንደዚህ አይነት ትንንሽ ስራዎች የምትሰራው ብሎ ሁሉ አስተያየት የሚሰጡኝ አሉ። ያው በደንብ ካለመረዳት የተነሳ ለምሳሌ ትልቅ የምርምር ኮንፈረንስ ማድረግና ወይም ደግሞ የተወሰኑ ወጣቶችን ስራ ለማስገባት መስራት በተማረው ክፍል ባለሙያ ዘንድ እንዴት ነው የሚታየው? ነው የተለመደው ምንድን ነው? በጣም እንግዲህ ብዙ ሰው ሲያደርግ የምናየው እየተማራችሁ በሄዳችሁ ቁጥር በተለይ ወደ ምርምር ወደ ሳይንሳዊ ነገሮች ነው እያዘነበልን የምንሄደው እንጂ እነኚህ ጥቃቅን የሚመስሉ ወይም ደግሞ መሰረታዊ የሆኑ የማህበረሰብ ችግሮችን የመፍታቱን ስራ ለመንግስት አካላት ነው የምንተወው። እንግዲህ አብዛኞቹ ወዳጆች ይሄንን ነው ከግምት ውስጥ ያለን፣ ከኔው ጭምር ማለት ነው። የስ ኢትዮጵያ ስራ ስንጀምር ስ ወጣቶችን ስራ ማስያዝ ብለን ስንጀምር አንደኛ እኛ የጀመርንበት ምክንያት በጣም ብዙ የራሳችን ተማሪዎች ስራ ስጣን፣ በተለይ በተለይ የስነ ምግብ ሂውማን ኒትሪሽን ተማሪዎች አብዛኞቹ ስራ የላቸው። እኔ ደግሞ የዛ ዲፓርትመንት ኃላፊ ነበርኩ ለአራት ዓመት በኒትሪሽን ዲፓርትመንት በኒትሪሽንና ፉድ ሳይንስ ዲፓርትመንት ስኩል ነው የምንለው አሁን ትምህርት ቤቱ ኃላፊነት ሰርቻለሁኝ። በብዙ ቀጣሪ ድርጅቶች ጋር የመገናኘት እድል ነበረኝ።
እንደዚሁም ደግሞ ኮንፈረንሶችም ሰርተን አይተናል። በደንብ የተረዳሁት ነገር ምንድን ነው? ያችን እንደ ምሳሌ ይዤ ስነሳ ሀገራችን ኢትዮጵያ የተማረ የሰው ኃይሏን ለመጠቀም በጣም ብዙ ርቀት ላይ እንዳለች ነው የተረዳሁት። እንግዲህ በጣም ብዙ ደራሽ ችግሮች ያለባት ሀገሪቷ፣ መሰረታዊ ችግሮቿ እንዳሉ ሆነው ሌሎች ደራሽ ችግሮች ናቸው ጊዜን እየጨረሱ ያሉት። ወይም ደግሞ ንቃት ከማጣት የተነሳ ነገሮች ሰላም በሚመስሉን ሰዓት፣ ለምሳሌ ጦርነት በሌለ ሰዓት፣ ለየት አድርጎ ከልባችን በትኩረት ብዙ ባለድርሻ አካላት አብሮ ሆነው በተለይ ስራ ማጣትን ችግር ሲፈቱ አላይም። እኔ ስራ የማስያዝ ጉዳይ ለስራ ፈጠራ ወይም ደግሞ ለሲቪል ሰርቪስ የተተወ ይመስለኛል። ሲቪል ሰርቪስ ሄዳችሁ ስታዩም ደግሞ ያን ያህል የተለየ ነገር አይደለም እየተደረገ ያለው እና ይሄ የወጣቶች ስራ አጥነት ጉዳይ ለኢትዮጵያ ለሀገሬ በጣም ትልቅ የተደበቀ መሰረታዊ የሆነ ችግር እንደሆነ ተረድቻለሁኝ። ይህንን እኔ ብቻ አይደለሁም፣ በትልቅ ፕሮጀክት ደረጃን የሰራ ነው። ከሀገር ውስጥም ከውጭ ካሉ ባለሙያዎች ጋር ማብረን ሰርተናል እና ምንድን ነው ብዬ የተነሳሁት እንግዲህ እኔ እንደ አንድ የዩኒቨርሲቲ መምህር፣ እንደ አንድ ኢትዮጵያዊ በበኩሌ ይሄ ችግር ስላለ ችግር ደግሞ የመፍትሄ ችግር ደግሞ የፈጠራ መነሻ ነው ይባላል። ይህንን ችግር ለምን እኔ ራሴ ሙያዬን ለማሳደግ ማህበረሰቡን ለማገልገል እንደ አንድ እድል ይዤ አልነሳም በሚለው ነው ይህን ማድረግ የጀመርኩት። ስንጀምር ምንም ክፍያ የለንም። አብዛኞቻቸው ሰዎች ተጠራጥረውናል፣ አሁንም የሚጠራጠሩ አሉ። የፖለቲካ ስራ ወይም ደግሞ የሆነ ሰውን የማታለል ወይም የሆነ የተደበቀ አላማ ነው ብሎም ይረዳዋሉ። ዛሬ ድረስ እንግዲህ ሰዎች ከህይወታቸው ተነስተው ብዙ የተማሩት ነገር ይኖራቸዋል፣ የሚጠራጠሩበትም ምክንያት ይኖራቸዋል። እኛ ግን ስራ እንደሚሰራ ሰው አንዱ ማድረግ የምንችለው ነገር የምንናገረውን ነገር እየሰራን ማሳየት ብቻ ነው። መዓት ሰዓት ልንለፈልፍ እንችላለን፣ መዓት ሰዓት ልናወራ እንችላለን። ግን የምናወራው ነገር በተግባር የማይታይ ከሆነ አይሆንም። ምንም ቢሆን ተግባራችን፣ ንግግራችን ትንሽ ወደ ስራ መሄድ አለበት፣ ትንሽ በተግባር መታየት አለበት። ስራ ማስያዝ ስንል ወጣቱ ስራ የለም እንዳይል ስራ ሁሉ ያለ ስራ አለ ስራ የለም አትበሉ ስንል ስራ መኖሩን ማሳየት መቻል አለብን። ስለዚህ ምንድን ነው ይሄ ያለው ስራ ነው የዚህ ዲስከሽን ዋና ዓላማ ስለሆነ፣ ምንድን ነው ያለው ስራ? አንደኛ ነገር እያንዳንዱ ዩኒቨርሲቲ ተመራቂ በሉ ወጣት፣ ማንኛውም ሰው ሊያስብ የሚገባው ነገር ለምሳሌ ስራ የለኝም ብሎ በሚያስብ ሰዓት ስራ አለው። ስራው ደግሞ ስራ መፈለግ ነው። አንድ ስራ የለኝም አትበል ነው። ለምን? ስራ መፈለግ በራሱ ስራ ነው። አንድ ሁለተኛ፣ የበጎ አድራጎት ስራ መስራት ስራ ነው። ሶስተኛ፣ የተማሩትን ትምህርት እያነበቡ የተማሩትን ትምህርት እንዳይረሱት፣ በተለይ ዩኒቨርሲቲ ተማሪዎች የተማራችኋቸው ትምህርቶች ስለሚረሱ እነኛን ትምህርቶች ማንበብ በራሱ ስራ ነው። ስልጠና እየወሰዱ ለስራ መዘጋጀት በራሱ ስራ ነው ማለት ነው። እንግዲህ እነኚህ አይነት ነገሮች ወይም ደግሞ ከሙያችሁ ጋር ተገናኘ የሚገናኙትን የተለያዩ ድርጅቶች በአካል አግኝቶ ከነሱ ጋር መወያየትም ስራ ነው። እንግዲህ ስራ አለ፣ ስራ የለም አትበሉ ምንለው ለዚህ ነው። ስራ አለ፣ ነገር ግን ስራው ምን ሊሆን ይችላል? አሁኑኑ ገንዘብ ላይ ያመጣለን ይችላል። ግን እንግዲህ በደንብ ያስተዋልን በደንብ ነገሮችን በሰከንድ ባለ አይን ስናይ ስትራቴጂክ ስራ ነው መስራት ያለብን። ረዘም ያሉ ልክ ምንድነው የሚባለው የሆነ የማንጎ ምርት የምንፈልግ ከሆነ መጀመሪያ የማንጎ ዛፍ መትከል አለብን። የማንጎ ዛፍ ለመትከል መጀመሪያ የማንጎ ፍሬው ወደ ዛፍነት እንዲቀየር ችግኝ ሆኖ መተከል አለበት። ያ ጊዜ ይወስዳል። አንድ ሰው ከማንጎ ላይ ፍሬ የሚፈልግ ከሆነ ዛሬውኑ ማግኘት አይችልም። በቋሚነት የማንጎ ምርት ለማግኘት የማንጎ ዛፍ መትከል ግድ ነው። እንግዲህ ወጣቱ ዝም ብሎ ያዝ ለቀቅ ሳይሆን ህይወቱ ላይ በደንብ ኢንቨስት ማድረግ ከፈለገ፣ ዘላቂ የሆነ ነገሮችን ችግሮችን ከስሩ መፍታት ሲፈልግ፣ ቀስ እያሉ መሰራት ያለባቸውን ነገሮች ከመሰረቱ መስራት አለባቸው። ለምሳሌ የተማርነውን ትምህርት እንግዲህ ከዩኒቨርሲቲ ተመርቀናል፣ የሆነ ሙያ አለን፣ ከኮሌጅ ተመርቀናል ወይም ምንድን ነው የተማርነው? ያን የተማርነው ትምህርት ስለሚረሳ
ማንበብ ያስፈልጋል። እመኑኝ አንድ ዓመት ስድስት ወር ዓመት ከስድስት ወር ሁለት ዓመት ምናምን እንደዚህ ስራ ሳናገኝ ስንቆይ የራሳችንን ቢሆን ስራ ወይም የበጎ አድራጎት ስራዎች ሳናደርግ ስንቆይ ወይም ደግሞ ከሙያችን ወጣ ብለን ስንሰራ ወይም ስልጠና ራሳችንን ማንበባችንን ከተውን ይረሳል። አብዛኛው የተማርነው ትምህርት ይረሳል። ለዚህ ነው ወጣቶችን አደራ እያልን ደጋግመን የምንናገረው፣ የተማራችሁትን ትምህርት አንብቡ፣ ተጨማሪ አድርጋችሁ አንብቡ። የራሳችሁን ጊዜ ሰው እንዲያዛችሁ አትጠብቁ፣ ራሳችሁን በራሳችሁ አሻሽሉ የሚል መልእክት አለኝ። አንደኛው እሱ ነው። ሁለተኛ ነገር የበጎ አድራጎት ስራ ስሩ። ለጆብ ኢንተርቪው የስራ ቃለ መጠይቅ ልታደርጉ ስትሄዱ ምን ሰራህ፣ ጊዜን በምን አሳለፍክ፣ ከተመረክ በኋላ ብሎ የሚል ጥያቄ ትጠየቃለህ ወይም ትጠየቅያለሽ። ቢያንስ በሙያሽ የበጎ አድራጎት ስራ መስራት ይቻላል። አብዛኛው ቀጣሪ ድርጅት ገንዘብ መክፈል ነው የሚከብደው እንጂ ሄዳችሁ ብትጠይቁ ከ150 ከ160 በነፃ ያሰሯቸዋል። በነፃ መስራት ማለት ደግሞ ምን ማለት ነው ነው? ለምሳሌ አንድ ወጣት በሳምንት ያሉት 7 ቀናት ነው ያሉት። ከነኚህ 7 ቀናት ውስጥ የበጎ አድራጎት ስራ መስራት ያለበት 1 ቀን ወይ 2 ቀን ነው። ሌላውን ጊዜ ደግሞ ሌላ ስራ መፈለግ አለበት። ምናልባት 5ቱን ቀን ለሶስት የተለያዩ ድርጅቶች፣ 6ቱን ቀን ለሶስት የተለያዩ ድርጅቶች 2 ቀን በሳምንት የበጎ አድራጎት ስራ እየሰራ ሳምንቱን ሙሉ ቢዚ መሆን ይቻላል፣ ካሰብንበት ማለት ነው። ለምሳሌ አንድ በአካውንቲንግ ኤንድ ፋይናንስ የተመረቀ ወጣት ምን ያደርጋል? በፋይናንስ ሴክተር ከገበያ ጋር የተያያዘ ስራ ቢሰሩ ባንክ ሊሆን ይችላል፣ ሌሎች የንግድ ተቋማት ሊሆኑ ይችላሉ። እነሱ ጋር ሄደን እባካችሁ ከእናንተን እያገዝኩ ለዋል ማለት ነው። እቤት ከምውል በዚህ ሙያ ነው የተመረኩት፣ እናንተን ስራዬ ሙያዬ እናንተ ጋር ያስገባኛል እና ሰራተኛ መቅጠር እስክትጀምሩ ድረስ በነፃ እየሰራው ላግዛችሁና የስራ ልምድ ላግኝ ብትሉ ሁሉ ሰው እምቢ ላይላችሁ ይችላል። ይሄን ነው አሁን አብዛኛው ወጣት ማይረዳው ነገር፣ እንደዚህ የማረጉ ድፍረትና አዎንታዊ ሀሳብ የለውም። አይቀበሉኝም፣ አንድ ሄዶ እምቢ ከተባለ ተናዶ ይመለሳል። ገብቷቸዋል። ደጋግሞ መሄድ የለም ሁሉ ነገር። ጥረት እንግዲህ መደጋገብ ይፈልጋል። አንድ የሞክረን የምናገኘው ነገር በህይወታችን ብዙ አይደለም፣ ቢሆንም ራሱ ብዙ የሚቀይረን ነገር አይደለም። ድግግሞሽ ግን ምን ያደርጋል? ሬፒቲሽን ፐርፌክሽን ያመጣል ይባላል። መደጋገም ምን ያደርጋል? ሻርፕ ያደርገናል። በዛ አጋጣሚ ከቢሮ ቢሮ በምንሄድ ሰዓት ብዙ እንማራለን፣ የሰዎችን ባህሪ እንማራለን። የትኛው መስሪያ ቤት ነው ወጣቶችን ለመቀበል ዝግጁ የሆነው? ምን አይነት ጥያቄ ነው የሚጠይቁኝ? የትኛው ኃላፊ ነው ጥሩ የሆነው? ባህሪ በኋላ እናንተ ስራ ስትገቡ ማድረግ ያለባችሁን እና የሌለባችሁን ዛሬ ስራ በምትፈልጉ ሰዓት ማወቅ ይቻላል ማለት ነው። ስለዚህ የበጎ አድራጎት ስራ መስራት፣ የተማራችሁትን ደግማችሁ ማጥናት፣ እንደገና ደግሞ ከሙያ አጋሮቻችሁ ጋር አሁን አብዛኛው መሐንዲስ ለምሳሌ ሌሎች መሐንዲሶች ያሉበትን በደንብ ያለመረዳት ነገር አለ። ቀድሞ የተመረቁ ልጆች የት ነው የሚሰሩት? ሌሎች መሐንዲሶችን በመቅጠር የሚታወቅ ድርጅት የትኛው ነው? እንዴት እነሱን ላግኝ የሚል ጥረት ማድረግ መጀመር። ሶሻል ሚዲያ ላይ በተለይ ሊንክዲን የምንለው ፕላትፎርም ላይ በጣም ብዙ አይነት እንትኖች ስላሉ፣ ባለሙያ ስላሉ ከሀገር ውስጥም ከውጭም ሰሌ እነሱ እሱን ፕላትፎርም በደንብ መጠቀም ያስፈልጋል። እንግዲህ ወደ ኤስ ኢትዮጵያ ልምጣ። ቅርብ ጊዜ ስላወጣ ነው ቫካንሲ። ምን ቫካንሲ ያወጣን? የበጎ አድራጎት ስራ የሚሰሩ ወጣቶችን ለመቅጠር ቫካንሲ አውጥተን ነበረ። ወደ 74 78 አካባቢ አፕሊኬሽኖች ደርሰውኛል። በጣም ነው ደስ ያለኝ። ምክንያቱም እነኚህ 78 አፕሊኬሽኖች ከተለያየ የኢትዮጵያ ክፍሎች ነው ያሉት። 78 እኔ አይነት ሰዎች ኖሩ ማለት ነው ለኤስ ኢትዮጵያ። ሁሉም በእኔ ልክ ቢረዱትና አብረው የሚሰሩ ይህን ድርጅት በጣም ትልቅ ድርጅት እናደርገዋለን። ሁለተኛ ነገር ከኔ ጋር የሚሰሩ ወጣቶችም ራሳቸውን ምን ያደርጋሉ? በሚችሉት አቅም ያሻሽላሉ። እንደገና ለሌሎች ወጣቶች ይደርሳሉ። የእኛ መልእክቶችም በቀላሉ ብዙ የኢትዮጵያ ወጣቶች ጋር ደረሱልን ማለት ነው።
ምን አይነት ቫካንሲ ነው እኛ ያወጣ ነው? የሶሻል ሚዲያ ፕሮሞሽን ላይ የሚያግዙ በማህበራዊ ሚዲያ የእኛን ቪዲዮዎች ምሳሌ አሁን ሪከርድ የማደርገውን ቪዲዮ አይነት ለወጣቱ ብለን የምንሰራቸውን ቪዲዮዎች ብዙ ወጣት ጋር እንዲደርስ ማድረግ ነው። ወቋን አብዛኛው የበጎ አድራጎት ስራና ማህበረሰብ ጋር የሚገናኝ ስራ ቢሰሩ ድርጅቶች ምን ይፈልጋሉ? ማህበረሰቡ ጋር መድረስ ይፈልጋሉ። ችግሩ ምንድን ነው? ማህበረሰቡ አብዛኛው ወጣት ግን የት ነው ያለው? እንደዚህ አይነት ቦታዎች ላይ አይደለም ያለው። አብዛኛው ወጣት ለህይወቱ ጠቃሚ ያልሆኑ ቪዲዮዎች በማየት አላስፈላጊ የሆኑ ጭቅጭቆች ውስጥ በመግባት አላስፈላጊ የሆነ ጭንቀት ውስጥና ሱስ ውስጥ ቁማር ውስጥ ነው ያሉት ማለት ነው። ቁማር የሚጫወቱ ምን አይነት ቁማር ነው ብትሉ፣ ለምሳሌ ቤቲንግ ምንለዋለን። አሁን ይህ ነገር እኔ እስከማውቀው ድረስ አብዛኞቹ ወጣቶች ይጎዳል ሲባል ነው የምሰማው። እኔ ተጫውቼ አላውቅም። እንግዲህ ገና ከመጀመሪያው መጥፎ ነው፣ ቁማር ነው፣ ወጣቱን ሱስ ያስይዛል፣ ይጎዳል የተባለ ነገር ለምንድን ነው ወጣቱ እዛ መሄደው ነው? እንግዲህ ይህንን አድርጋችሁ የምታውቁ ወይም እዚህ ቢዝነስ ላይ የምታውቁ ሰዎች ኮሜንትም ልትልኩልኝ ትችላላችሁ። ይጠቅማል የምትሉ ከሆነ ለምን እንደሚጠቅም ብትነግሩኝ በጣም ደስ ይለኛል፣ በተለይ ቤቲንግን በሚመለከት። ነገር ግን የጫት ሱስ፣ የአልኮል ከባድ ከባድ ለጤና ጎጂ የሆኑ ነገሮች፣ ብዙ አይነት ጉዳት በወጣቱ ላይ እየደረሰ እንዳለ እናውቃለን። ስለዚህ እኔና እናንተ ሰብሰብ ብለን ማንኛውም የዩኒቨርሲቲ መምህር መሆን አይጠይቅም፣ ማንኛውም ወጣት ሊሰራ ይችላል። የበጎ አድራጎት ስራ ነው የምንሰራው። ለምሳሌ ቪዲዮዎች አሉ፣ የተለያዩ መልእክቶች አሉ፣ የስራ ማስታወቂያዎች አሉ። እነኚህን በኢትዮጵያ ወጣቶች ዙሪያ አጠቃላይ ከዳር እስከ ዳር ኢትዮጵያ ውስጥ በምንችለው መልክ ሼር ብናደረግ፣ እናንተም መልእክቶች ሪከርድ እያደረጋችሁ ብትልኩልኝ፣ ጥያቄዎች ሁሉ ሊሆኑ ይችላሉ። ለወጣቱ ብቻ አይደለም፣ ወጣቱ ደግሞ ስራ ላይ ላሉት ለመንግስት አካላት፣ ለኤንጂዎች፣ ለተለያዩ ቀጣሪ ድርጅቶች ደግሞ መልእክት ማድረስ አለበት። ይህንንም ማድረግ እንፈልጋለን። ለዚህ ነው የሚያስተባብሩ ወጣቶች የምንፈልገው። እኛ የእኛን ሀሳብ ለወጣቱ፣ ከወጣቱ ደግሞ ሀሳቡን ወስደን ጉዳዩ ለሚመለከተው አካል፣ ወጣቱ ለወጣቱ የተለያዩ ስራዎችን እንደዚህ መስራት ይቻላል እና ካሰብንበት እግዚአብሔር የሰጠን ኃይል እግዚአብሔር የሰጠን እድል በጣም ብዙ ነው። እኛ ግን እኔና እናንተ አምላክ የሰጠንን በረከት አእምሮአችንን፣ ጉልበታችንን፣ እውቀታችንን፣ ጊዜያችንን አዋተን አብረን ሰርተን ራሳችንን አግዘን ሀገራችንን የተሻለ ደረጃ ከሀገር አልፈን በአፍሪካ ደረጃ በዓለም ደረጃ መስራት አለብን። ይህን ደግሞ ማድረግ እንችላለን። አብራችሁኝ እንድትሰሩ እፈልጋለሁ። ስለዚህ የበጎ አድራጎት ማስታወቂያ ያወጣሁት ላይ እያንዳንዶቻችሁ ጋር እንደውላለን። እንደዚህም ደግሞ በኢሜይል ኮሚኒኬት እናደርጋቸዋለን። አደራ ኢሜይላችሁን ይዩ። አሁን ኢሜይል የላኩላቸዋል፣ ሊንክዲን ላይ መልእክት የላኩታል። ከፍተው አላዩትም። አብዛኞቹ ወጣቶች ከፍተው አላዩትም። የስራ ማመልከቻ ልከዋል፣ እኔ ጋር መልስ ሰጥቻለሁ። ከፍተው አላዩትም። ምንድን ነው የሚያደርጉት? የት ነው ያሉት? ነው ያው እናውቃለን። ስንት የሚያታልላቸው ነገር አለ። ስልካቸው ላይ ሳይገቡ ቀርቶ አይደለም፣ ፌስቡክ ሳይከፍቱ ቀርቶ አይደለም፣ ቲክቶክ ሳይከፍቱ ቀርቶ አይደለም። የተለያዩ ነገሮች የወጣቱን አእምሮ ይዘው ቀን ተቀን ጊዜውን እየጨረሱበት ነው ያሉት። ይህኑ ተደማምሮ ድህነት የሚያመጣብን በአገር ደረጃ። ስለዚህ አብረን መስራት አለብን። ከኔ ጋር ለመስራት የተመዘገባችሁት ወጣቶች ሌሎችም እንዲመዘገቡ አድርጉልን። አንደኛ ቴሌግራም ላይ የስ ኢትዮጵያ ዋይ ኢ ደብል ኤስ ኢትዮጵያ፣ ስፔስ የለውም መሀል ላይ፣ የስ ኢትዮጵያ ዋይ ኢ ደብል ኤስ ኢትዮጵያ ነው። እዛ ቴሌግራም ግሩፕ አለን። እንደዚህም ሊንክዲን ላይ ከኔ ጋር ፍቃዱ ረታ አለማየሁ ከኔ ጋር ኮኔክት ማድረግ ትችላላችሁ። ፌስቡክ ላይ ሜስ ኢትዮጵያ አለ። ዩቲዩብ ላይ ሜስ ኢትዮጵያ አለ። ከኔ ጋር መስራት ትችላላችሁ። እንደገና በኢሜይላችሁ ቪዲዮ ሊንክ ልክ ያለውኝ፣ እነሱም ቪዲዮዎች በደንብ መስማት ያስፈልጋል። እንዴት ነው መጀመር የሚቻለው? ከሜስ ኢትዮጵያ ጋር ለመስራት የመጀመሪያው አጀማመር ምንድን ነው? እኛ የምንሰራውን ስራ ምንነት ማወቅ ነው ትልቁ የምንፈልገው ነገር። ብዙ አይተናል፣ ሰዎች ከኛ ጋር መስራት ሲፈልጉ የስራ ፍልስፍናችንን ሳይረዱ ይመጡና ከዚያ በመሀል ላይ ደግሞ ወደ ንዴትና ተስፋ ወደ መቁረጥ ሲሄዱ አይተናል። የተለያዩ ቀጣሪ ድርጅቶች ጋር ስንልካቸው እዛ ከደረሱ በኋላ ሶስት አራት ወጣቶች ስንልክ ተባብሮ ከመስራት ይልቅ ውድድር ውስጥ ገብተው ተጣልተው የእኛንም የስልጠና
ስራ በተለይ የህይወት ክህሎት ስልጠናችንን ብዙም እንዳልተረዱት ሁሉ ማወቅ ችለናል። ሌላው ደግሞ በርቀት ያሉ ወጣቶች አሉ፣ በተለይኛ በአካል ማግኘት ማንችለው በኢንተርኔት ብቻ የምናገኛቸው። እነኚህ ወጣቶች ደግሞ ብዙ ጊዜ ምንድን ነው ያለው ክፍተት፣ ትንሽ ነገር ነው እየተረዱ ያሉት። በደንብ ታሪኩን ሰምቶ ጊዜ ወስዶ፣ በተለይ ኢንተርኔት ቤታችሁ ያላችሁ ወጣቶች እድል አላችሁ፣ ያን ኢንተርኔት ተጠቅማችሁ የእኛን ሀሳብ ከሰማችሁ በኋላ ለሌሎችም እንድትነግሩ ነው። የተለያዩ አጋጣሚ በአካልም ስትገናኙ፣ ምክንያቱም ይህን ሁሉ ቪዲዮ የምንልከውን ቪዲዮ ዳውንሎድ አድርጎ ማየት ቀላል አይደለም። ሁሉ ወጣት አይደለም ይህን እድል ያለው እቤቱ ኢንተርኔት ያለው ወይም በከተማው ዋይርለስ ማግኘት የሚችል። እድሉ እጃችሁ ላይ ያለው ለሌሎቹ እንድትደርሱ እንፈልጋለን። ስለዚህ በጣም ብዙ ወጣቶች እንፈልጋለን አብራችሁኝ እንድትሰሩ። ይህ ስራ ያድጋል እርግጠኛ ነኝ። በቅርብ ቀን ደግሞ እንግዲህ አሁን የማደርገውን አይነት ቪዲዮ አሜሪካ ሀገር ሄጄ ከዛ ነው ሪከርድ ማድረገው። ሌሎች ደግሞ እዛም ያሉ እዚህም ያሉ የሌላ አፍሪካ ሀገራትም ካሉ ሰዎች ጋር መስራት ስለምፈልግ፣ የኢትዮጵያውን ክፍል ግን የኢትዮጵያውያን ወጣቶች እዚህ ያላችሁት በደንብ አድርጋችሁ እንድትይዙልኝ እፈልጋለሁ። እንግዲህ ይሄ እንዳልኳችሁ ንግድ ገንዘብ ለማትረፍ የሚሰራ ስራ አይደለም። ይሄ ዋና ተቀዳሚ ጉዳዩ ሀገርን የማገልገል አብሮ የማደግ ዓላማ ነው። ዛሬ ሳይሆን የዛሬ 5 ዓመት 10 ዓመት ትልቅ የቢዝነስ ፓርትነሮች እንድንሆን ነው የምፈልገው። እኛ የስራ ስትራቴጂም አብዛኛው ሰው እንዲያደርግ የምንፈልገው ዛሬ ላይ ብቻ አተኩረን ጥቃቅን ነገሮች ላይ ብቻ አተኩረን ትልቅ ነገሮችን እንዳናጣ ነው። ለምንድን ነው ይሄንን የምላችሁ? ለምሳሌ አብዛኛው ወጣት ስራ ያጣበት ምክንያት ዛሬ ያ ሁሉ ወጣት የሚሰራው ስራ እኮ አለ፣ ግን በደንብ አርቆ በማሰብ ይሄ ወጣት ነገ ለእኛ ይሰራል፣ ለሀገር ያግዛል፣ ሀገር ያሳድጋል፣ እኛም በእነሱ ጥረት ተጠቃሚ እንሆናለን ብሎ የሚያስብ ሲስተም መፍጠር ስላቃተን ነው። ስለዚህ ይህንን ደግሞ ዝም ብሎ በመመኘት ብቻ ወይም ደግሞ ቁጭ ብሎ ሌሎቹን ተጠያቂ በማድረግ ብቻ ሳይሆን አብረን ሰርተን እኔና እናንተ መቀየር እንችላለን። ስለዚህ መስራት ይቻላል። አንደኛ ከእኛ ጋር መስራት የምትችሉት ከዩኒቨርሲቲ ተመርቃችሁ ስራ የምታገኙ ብቻ ስራ የምትፈልጉ ብቻ አይደላችሁ። አብዛኛው ሰራተኛ ማለት ይቻላል ሁሉ ሰው ሊሰራ ይችላል። እኛ የምንሰራውን ስራ አብረን መስራት እንፈልጋለን። እባካችሁ ተረዱን። ይሄ ያ አይነው አሁን የሆነ በጣም ብዙ ልምምጥም እንዳይመስላችሁ። ኦኬ፣ ጉዳዩ ብንለማመጥም ምንም አይደለም። የተሻለ ነገር ማድረግ እስከፈለግን ድረስ ግን ደግመን ደጋግመን የምንናገረው ምንድን ነው፣ እያንዳንዳችን እጅ እድል አለ፣ ጉልበት አለ፣ ኃይል አለ። ለሌላው ወጣት ለራሳችን የሚሆን ትልቅ አቅም ነው ያለው። ለዚህ የዩኒቨርሲቲ መምህር መሆን አያስፈልግም፣ የግድ አይደለም። ሁሉም ሰው በያለበት የሚሰራው ነገር አለ። ተማሪዎች እንኳን 5ኛና 6ኛ ክፍል ያሉ ተማሪዎች ራሱ በጣም ደስ በሚል ሁኔታ ለምሳሌ ችግኞችን ውሃ እያጠጡ ስለ ተፈጥሮ መማር ይችላሉ። እንደዚህ አይነት ኢንድ ቱ ኢንድ የማሰብ ከዳር እስከ ዳር ማሰብ ይጠበቅብናል። እንደምታውቁት በጣም ብዙ ፔይን አለ፣ ብዙ ህመም አለ ኢትዮጵያ ውስጥ። ብዙ ሰዎች ወላጆቻቸውን፣ ወዳጆቻቸውን፣ ዘመዶቻቸውን አጥተዋል። ይህንን ችግር የመቅረፍ ስራ የኔና የእናንተ ስራ ነው። በቀጥታ ሳይሆን በተዘዋዋሪ ሀገራችን ከዓለም እንዴት ዝቅተኛ ሀገር ተብላ ትጠራለች እኔና እናንተ እያለን ነው። ለምን የበታች ከሌሎች ማነስን አምነን እንቀበላለን? መታገል አለብን፣ በምንችላት አቅም መታገል አለብን። ይህንን አይሆንም፣ ሀገራችን ከሌሎች ሀገሮች ያነሰ አትሆንም። የኛ የኔና የእናንተ ወንድሞችና እህቶች በየመንገዱ ላይ ዳቦ እየለመኑ ስለ እግዚአብሔር እርቦኛል እያሉ ህጻናት እኔና እናንተ ችላ ብለን ማለፍ የለብንም። አውቃለሁ አብዛኞቻችን ማለት ይቻላል እነዚህ ነገሮች እንዲሆኑ አንፈልግም እኮ፣ ይጨንቀናል፣ ያመናል፣ ያሳዝነናል እነዚህ ነገሮች ስናይ። ግን እስከ መቼ ድረስ ነው ከንፈር መጠን የምናልፈው? ለምንድን ነው ተግባራዊ የሆነ እንቅስቃሴ ማንጀምረው? እኛም እኮ ከሌላው እኩል ሰው ነን። በጣም ብዙ እድል አለ እጃችን ላይ፣ ብዙ በረከት አለ። ይህም በረከት ግን ሰብሰብ አድርገን መጠቀም፣ አንዳችን ለሌላው ድጋፍ መሆን፣ አንዳችን ለሌላው እንቅፋት አለመሆን ነው እና የተቸገሩ ሰዎች እንኳን ቢኖሩ እነሱን አግዘን አብረን ሰርተን የተሻለ ሀገር ማድረግ ይቻላል። ስለዚህ
የስ ኢትዮጵያ ያወጣ ነው የበጎ አድራጎት ስራ ክፍያ የሚከፈለው አይደለም። ክፍያው በተዘዋዋሪ ነው። ለምሳሌ አንድ ወጣት ከስ ኢትዮጵያ ጋር ቮሊንቲር ሲያደርግ እንደሚያደርገው በአካባቢው ላይ ያሉትን እሱን የሚያሳድጉ የእሱ ምኞት የሆኑ የእሷ ምኞት የሆኑ ነገሮችን በመለየት ትጀምራለች ማለት ነው። ምንድን ነው እዚህ አካባቢ መስራት የምችለው ብላ ታስባለች። የኔ የህይወት ግቤ ምንድን ነው ብላ ትጀምራለች። ለምሳሌ አንዲት መሐንዲስ በኤሌክትሪክ ምህንድስና የተመረቀች ልጅ ካለች መጀመሪያ የምንጠይቃት ጥያቄ ወደ ኢትዮጵያ ስትመጣ አንቺ ምንድን ነው ትፈልጊው ነው። ስራ መቀጠር ነው ትፈልጊ ወይስ የራስሽን ስራ መፍጠር? በለና ስራ መቀጠር ፈልጋለሁ አለች አንዲት ወጣት። በጣም አሪፍ። አንቺ በምትኖሪበት አካባቢ ወይም ደግሞ ባለሽበት ከተማ ውስጥ ማን ነው ለአንቺ ቀጣሪ ድርጅት መሆን የሚችለው? የዛ መስሪያ ቤት የስራ ሁኔታ ምን ይመስላል? መቼ መቼ ነው የስራ ማስታወቂያ የሚያወጡት? ለምሳሌ ይህንን የምንጠይቅበት ምክንያት ምንድን ነው? አንዳንድ ቀጣሪ ድርጅቶች ለምሳሌ አንድ የወረዳ ከተማ ቢኖር ወረዳው ላይ ቅጥር አይካሄድም። ቅጥር የሚካሄደው አዲስ አበባ ወይም ደግሞ በክልል ደረጃ ነው። ምንድን ማድረግ ያለባት እቺ ልጅ? በበጎ አድራጎት እዛ ቤት ስራ መጀመር ነው። ይህን ነው ለዚህ ነው የምንጠይቃት። እዛ ቦታ በበጎ አድራጎት ልንልካት ስለሆነ እንደገና የምትሰለጥነው ስልጠናዎች አሉ። ለምሳሌ ሲቪ አላት ወይ? የስራ ማመልከቻ አላት ወይ? የመግባባት አቅሟ ኮሚኒኬሽን ስኪሏ እንዴት ነው? የጆብ ኢንተርቪው ስራ ለመጠየቅ ስልጠና ሰልጥናለች ወይ? ስራ ቦታ ላይ ከባድ ነገሮች ሊገጥሙ ይችላሉ። እነኚህ ከባድ ነገሮች ምን ምን እንደሆኑ አውቃለች ወይ? እንደዚህ አይነት ነገሮች የኢምፕሎይቢሊቲ የላይፍ ስኪልስ እንደዚህም ደግሞ የተለያዩ የስራ መፈለጊያ ዘዴዎችን እናሰለጥናታለን ማለት ነው። ይህንን ማድረግ ስትጀምር ኢሚዲየትሊ ከኛ ጋር ከተገናኘች ጊዜ ጀምሮ ማስታወሻ ደብተሯንና ስክሪፕቷን ታገናኛለች። ኮምፒውተሯና ወይም ደግሞ ስልኳንና ስራ እንትኖቿ ቢዚ መሆን ይጀምራሉ። በቃ ስራ የለም የሚለው ታሪክ ይቀራል ማለት ነው። ግብታችኋል? እንደዛ ነው የምንጀምረው። በጎ አድራጎት ለመስራት ወደኛ ስትመጡ በዋናነት እናንተ ጋር ነው መስራት የምንጀምረው ማለት ነው። የእናንተን ህይወት በማሻሻል የእናንተን ጊዜ ኤፌክቲቭሊ እንድትጠቀሙ በማድረግ የእናንተን ድሪም ወይም ደግሞ በህይወታችሁ ልትሆኑ የምትፈልጉት ቦታ አብረን መሄድ እንጀምራለን። የስ ኢትዮጵያ ለእኔ የህይወቴ ግብ ነው። ትልቅ የህይወቴ ድሪም ነው። እያረኩ ያለሁት ነገር ህልሜ ውስጥ ነው እየኖርኩ ያለሁት። እንደዚህ አይነት ህይወት እያንዳንዱ ወጣት የራሱ ህልም ውስጥ መኖር እንዲችል። የሚገርማችሁ ነገር ደግሞ የራሱ ህልም ያለው ሰው አብሮ ለመስራት ቀላል ነው። ምክንያቱም ሀሳብን አያናነቅም። በጣም መጥፎ ነገር ምንድን ነው? ነቃ ያላሉ ሰዎች ጋር አሁን ብዙ ጊዜ የሚገጥመኝ ችግር ያልሰለጠነ ሰው አንዱ ችግር፣ በተለይ የህይወት ክህሎት ስልጠና ያልሰለጠኑ ሰዎች ለምሳሌ የዛሬ 30 ዓመት 40 ዓመት ብላችሁ ስትነግሯቸው መሳቅ ይጀምራሉ። የኔ ህልም የኔ ህይወት ግብ እንደዚህ ማድረግ ነው ብላችሁ ስትሏቸው ማጣጣል ይጀምራሉ። ነገር ግን የራሱ ህልም የራሱ ህይወት ግብ የራሱ ስትራቴጂ የራሱ ካምፓኒ ፈጥሮ እያደገ እየሰራ ያለ ሰው ለሀሳብ ክብር ይሰጣል፣ ቦታ ይሰጣል፣ ያዳምጣል። ገብታችኋል? አሁን አብዛኛው እኛ ሀገር ያለው ችግር የመደማመጥ ችግር ነው። ህጻናት በጣም ብዙ ሀሳብ ይነግሩናል። ወጣቱ ጋር ብዙ ሀሳብ አለ። ልምድ የስራ ልምድ ያላቸው ሰዎች በተለይ በህይወት ክህሎትና ራስን በማሻሻል በዲፕ ቢዝነስ አካባቢ ያሉ ሰዎች ብዙ የሚናገሩት ነገር አለ። በተለይ ከህይወታቸው የተማሩ ሲኒየር ሰዎች ብዙ የሚነግሩን ነገር አለ። ያለው ችግር ምንድን ነው? አብዛኞቻችን ጆሮ አንሰጥም። ምንድን ነው አሁን እስቲ ዝም ብላችሁ ማህበራዊ ሚዲያ ላይ ሂዱና በተለይ ዩቲዩብ ላይ ማየት ትችላላችሁ፣ ቲክቶክ ላይ ምናምን። አብዛኛው ሰው የሚያየው ምን አይነት ሰው ነው? እስቲ ዝም ብላችሁ ምን አይነት ቪዲዮ ነው ብዙ ተከታይ ያለው? ሐሜት። ኧረ ለምሳሌ የአርቲስት እከሌ እከሌ ሚስጥር ተጋለጠ፣ የከሌ ከሌ ውሽማዋ ማን እንደሆነ ታወቀ፣ የከሌ የነከሌ ጉድ የነከሌ ሚስጥር ምናምን የሚል ሐሜት በሉት። በጣም አሳፋሪ ነገር አይደል? የአብዛኛው ሰው ቪዲዮዎች እየታዩ ያሉት ለምንድን ነው? ይህንን የምንፈቅደው ነው እንዴ? ለምሳሌ በየከተማ ያለውን የጮች የሱስ ነገር ውስጥ ሱሰኝነቱ ምን ይመስላል? ወጣቱ አካባቢ
ይህን ወጣት እኮ ነው ወደ ስራ ማስገባት ያለብን። ይሄ ወጣት እኮ ነው ስለ ህልሙ ማሰብ ያለበት። እንዴ የተወሰነ ሰው ብቻ አሁን በየመንገዱ ላይ በምናየው ወይም እዚህ አዲስ አበባ እና ዋና ዋና ከተሞች ላይ አንዳንድ ፎቆች ስላየን ነው እንዴ? አንዳንድ መንገድ ላይ እንደዚህ ቪኤት ምናምን መኪናዎች ሲሄዱ ስለምናይ ነው እንዴ? አይደለም እኮ። የኢትዮጵያ ችግር እኮ ገና መሰረታዊ ችግር አለብን እኛ። የተወሰኑ ሚሊዮነሮችማ አሉ፣ የተወሰኑ ፎቆች አሉ እኮ። ፎቆቹ ጀርባ ላይ ስንት ድህነት ነው ያለው? መንገድ ላይ ስንት ለማኝ ነው ያለው? መኪና እየነዳ በየመንገዱ እየመጣ የሚለምንህ ስንዛው ነው ያለው? ይህንን እንዴት ችላ ብለን እናርፋለን? ይህ በየጊዜው 10 ብር 5 ብር የመስጠት ጉዳይ አይደለም። ያ ጭራሽ የበለጠ ለማኝ ያመጣልኝ፣ ያ ልመናን አይቀንስም፣ ያ ችግርን አይፈታም። ችግር ለመፍታት በደንብ ሰብሰብ ብለን ቆም ብለን አስበን አርቀን መስራት አለብን። ለምሳሌ ህፃናትን ጎዳና ላይ ተሸክማ የምትለምነው እናት ማታ ምን አይነት ኑሮ ነው የምታድረው? የት ነው የምታድረው? ምን አይነት ህይወት ነው ያላት? ጎዳና ላይ ያለው ህይወት ምን ይመስላል የሚለው ማሰብ አለ። ዳቦ እየገዛንላቸው የማቆየቱ ጉዳይ ሳይሆን ከዳቦ ጀርባ በዳቦ ማይመለስ ችግር ነው እየገጠማቸው ያለው። እንደው እስቲ አንድ ሌላ ነገር ልጨምርላቸው። እነኚህ ቤንዚንም የሚያሸቱ ህጻናት አለ በየመንገዱ አይደል? በጣም ብዙ በኢትዮጵያ ከተሞች ውስጥ አሁን እየመጣ ያለው ጉዳይ እነዚህ ቤንዚን ድሮ ያልነበረ ነገር ነው። በነገራችን ላይ ይህን አላየውም፣ ቅርብ ጊዜ ነው አሁን የመጣው። ባለፉት 5 ምናምን ዓመታት ውስጥ ነው ቤንዚን የሚያጨሰው እንደዚህ የበዛው። ይህን ሁሉ ሀይላንድ ይዘው ህጻናት እንደዛ አይናችን ላይ ያን እያደረጉ እያየን ችላ ብለን አልፈን ነገ እነኚህ ልጆች ማህበረሰቡን በምን አይን የሚያዩት ይመስሏቸዋል? ምን አይነት ጭንቅላት ነው ይዘው የሚያድጉት? እንዴት ዝም እንላለን? ይና እናንተ እዚህ ላይ መስራት እንችላለን። ምንድን የምናደርገው? መጀመሪያ እኛ ግን ብቁ መሆን አለብን። በራሳችን በእግራችን መቆም አለብን። ራሳችን መተባበር አለብን። በተማርንበት ሙያ ስራ መጀመር አለብን። ከዛ ህብረት መፍጠር አለብን። ምን አይነት ህብረት? የሙያ ህብረት። ለምሳሌ ትልልቅ የኤሌክትሪክ ባለሙያዎች ማህበር፣ ትልልቅ የሲቪል መሀንዲሶች ማህበር፣ ትልልቅ የመምህራን ማህበር። አንድ የመምህራን ማህበር አይደለም፣ ብዙ አይነት የፊዚክስ መምህራን ማህበር፣ የባዮሎጂ መምህራን ማህበር፣ የኬሚስትሪ መምህራን ማህበር፣ የሂሳብ መምህራን ማህበር፣ የእንግሊዝኛ መምህራን ማህበር፣ የአማርኛ እንደዚህ የቋንቋዎች መምህራን ማህበር እየመጣ ሁሉም ሰብሰብ ብሎ በሙያው ሀገራችንን ማሳደግ አለበት። ይሄ በቅጥር የሚሰራ ነገር አይደለም፣ በበጎ አድራጎት ይሰራል። የሙያ ማህበራት አብዛኛውን ጊዜ አትራፊ አይደሉም። አላማቸው ባለሙያዎቹ መጠበቅ ነው፣ ባለሙያዎቹን ጋይድ ማድረግ ነው፣ ሀገራችንን በሙያ አይን መምከር ነው። ይህንን እኮ መስራት ከኔና ከእናንተ ይጠበቃል ወዳጆች። እኔ እውነቴን ነው የምላቸው። አሁን እንግዲህ ሰዓቱ የላቸው ምሽት 10 ሰዓት ነው። ይህንን ቪዲዮ ሪከርድ እያደረኩ ያለሁት ተደጋጋሚ አእምሮ ውስጥ የሚመጣ ጥያቄ አለ፣ ተደጋጋሚ ሀሳቢ ውስጥ የሚመጣ ሊሰራ የሚችል ነገር አለ። ይህንን ደግሞ ዝም ብዬ እያዳመጥኩ ራሴን እያዳመጥኩ እያቃሰትኩ ማለፍ አልፈልግም። ግን አትሊስት እኔ በምችላት አቅም ሀሳቡ ከኔ ይወጣ ሌሎች ወጣቶች ጋር ይድረስ። ወጣቶቹ ደግሞ የሚያደርጉትን የሚችሉትን ያደርጉ። ችላ የሚሉ ከሆነ ሲጀምር አላሰለጠናቸውም፣ አላስተማርናቸውም። ትልቅ ሀሳብ ስለ ህይወት ግብ፣ ስለ በጎ አድራጎት፣ ስለ አገር ማሳደግ፣ ስለ ስራ ጉዳይ እየነገርከው ችላ የሚል ሰው ሲጀምር ገና መኖር አልጀመረም ማለት ነው። እና ሰው በእርግጥ በተለያየ ምክንያት ተሰላችቷል፣ እናውቃለን። ይህንን አብዛኛው ለዚህ ነው ልባችንን ላላ አድርገን ብዙ አንጠብቅም ከሰዎች። ልንገራችሁ፣ ምናልባት አንዳንዱ ወጣት ይህንን ሪከርድ በማድረግ ሰዓት እሱ እኮ የሆነ ጥቅም አግኝቶ ነው ብሎ ሊያስብ ይችላል። እሱ ማን ስለሆነ ነው የሚነግረኝ ብሎ ሊያስብ ይችላል። አይ እባክህ በጎ አድራጎት ስራ አይገኝም ብሎ ሊያስብ ይችላል። ማንበብ ምን ያደርግልኛል የተማርኩት ይበቃል ብሎ ሊያስብ ይችላል። ወይም ደግሞ ሱስ ውስጥ ሊሆን ይችላል። ገንዘቡን፣ ህይወቱን፣ ጊዜውን የሚጨርስበት ከባድ ሱስ ሊሆን ይችላል። ወይም ከባድ ቁማር ውስጥ ሊሆን ይችላል። ለዚህ ነው ወይም ከቤተሰቡ እየተጣላ ያስቸገረ ወጣት፣ ተስፋ የቆረጠ ወጣት ሊኖር ይችላል። አንዳንዱ እኮ ገንዘብ አለው። የሚገርማችሁ ነገር በጣም ያስጠላውና መጥፎ ነገር ምንድን ነው? ብዙ ጊዜ የሚገጥመኝ የቤተሰብ ስኬት የልጆች መሰናክል ሲሆን ነው።
ይህ ማለት ምን ማለት ነው? ለምሳሌ ሁለት የዩኒቨርሲቲ ተመራቂዎችን ብትወስዱ፣ አንደኛው ሻል ካለ ቤተሰብ ያለ ቤት ወጣትና ሌላው ደግሞ ዝቅተኛ ኢኮኖሚ ካላቸው የመጣ ወጣት ነው። እነኚህ ሁለቱ ልጆች ገበያ ላይ ስታዩቸው እንግዲህ ወይ እነኚህ ሻል ያለ ቤተሰብ ላይ የመጣ ወጣት በሙስና በምናምን በገንዘብ ስራ ሊገባ ይችላል ከዛኛው ይልቅ፣ ሌላው ደግሞ ምናልባት ወላጆቹ ያን ያላረጉ ከሆነ ወይም መንገዱ ካልተገኘ ወይም ሙስና የለም እንበል፣ በገንዘብ ስራ መግባት የለም። በብዛት የማየው ምንድን ነው ዝቅተኛ ኢኮኖሚ ላይ ያሉ ወጣቶች በጣም ሲጣጣሩ ያለው ኑሮን ለማሸነፍ። ሻል ያለ ኢኮኖሚ የቤተሰባቸው ሁኔታ ሻል ያሉት ደግሞ ችላ ሲሉ እናያለን። እንደ ልብ ትንንሽ ስራዎችን አለመስራት፣ ራስን ችግር ያለ እና ለውጥ የሚፈልግ አድርጎ ያለማየት ክፍተት እናያለን። እንግዲህ ከባዱ መጥፎ ነገር ምንድን ነው? የእኔ ስኬት ለልጆቼ መሰናክል ከሆነ፣ እኔ ከጣርኩት በላይ ልጆች የማይጥሩ ከሆነ እዚህ ጋር ነው ችግሩ። ለምን ኢትዮጵያ ምን ትፈልጋለች? እኛ ለዳቦና ለሰርቫይቫል ነበረ ስንለፋ የነበረው። አሁን ግን የእኛ ልጆች ደግሞ ወዴት ነው መልፋት ያለባቸው? ቴክኖሎጂዎቹ ወደ ማምጣት፣ ከውጭ የሚመጣውን እርዳታና የተለያዩ ቴክኖሎጂ ወደ ማስቀረት፣ ምርቶች ሀገራችን ውስጥ እንዲመረቱ በማድረግ ቴክኖሎጂ በመማር አዳዲስ ነገሮችን በመፍጠር ነው እንዲሄዱ የሚያስፈልገው። ኦፍኮርስ እኔን የሚያስጨንቀኝ የነበረው ከተማርኩ በኋላ ምን ሆናለሁ የሚል ጥያቄ ልጆችን ላያሳስብ ይችላል። ዳቦ የነሱ ጥያቄ ላይሆን ይችላል። ነገር ግን ከኔ በላይ መሄድ ይጠይቃል። ይህንን ለልጆቻችን በደንብ በቀጥታ በተዘዋዋሪ መንገድ አለብን ወላጆች። ልጆች ደግሞ ይህንን ወስዶ ምን ማድረግ አለባቸው? ሕይወታቸውን ለማሻሻል መስራት አለባቸው ማለት ነው። እንግዲህ ምን ድረስ እንሄዳለን? በደንብ ሰብሰብ ስንል ምን እያልኩ ነው ያለሁት? እንግዲህ በበጎ አድራጎት እንጀምርና ቀስ በቀስ የሙያ ማህበር ይሆናል። የሙያ ማህበር ከተሰራ በኋላ ወደ ካሪኩለም እንመለሳለን፣ ወደ ፖሊሲዎች እንመለሳለን፣ ወደ ትምህርት ስርዓት እንመለሳለን፣ መጽሐፍት ወደ መጽሐፍ እንሄዳለን። እውቁ አብዛኞቹ የኢትዮጵያ ትምህርት ጋር ሄዳችሁ ብታዩ ከውጭ ሀገር የመጣ መጽሐፍት ነው እኛ የምንጠቀመው። መቼ ነው የኢትዮጵያ ፕሮፌሰሮች፣ የኢትዮጵያ ባለሙያዎች ማህበር ያጸደቀውን መጽሐፍ ተጠቅመን የምንማረው እኛ ልጆቻችን የሚማሩት? እስከ መቼ ድረስ ነው ሌላ ሀገር የታተመ መጽሐፍ መጥቶ እኛ ልጆች የሚማሩት? ይህ መቆም አለበት። መቼ ነው የሚቆመው? ዛሬ ነው የምንጀምረው ወዳጆቼ። ይህን ነው እንድንሰራ የሚያስፈልገው። እስከ መቼ ድረስ ነው ስኮላርሽፕ ሌላ ሀገር ሄደን የምንማረው እኛ? ለምንድን ነው ፋውንዴሽኖች ኢትዮጵያ ውስጥ የማይኖሩት? ዩኒቨርሲቲዎች ከኢትዮጵያውያን የተሰበሰበ ገንዘብ መቼ ነው የሚኖራቸው? ሌላ ሀገር እኮ እንደዛ የሚደረገው ፋውንዴሽንስ የሚባሉት። ለምሳሌ የእኔ አባት የረታ አለማየሁ ፋውንዴሽን፣ የእናቴ የአበራሽ ሮቢ ፋውንዴሽን፣ የፍቃዱ ረታ ፋውንዴሽን፣ የታየ ረታ ፋውንዴሽን፣ የረታ ልጆች ፋውንዴሽን ተብሎ ከዛ በኢትዮጵያ ዩኒቨርሲቲዎች ውስጥ አካውንት ተከፍቶ ችግረኞች ከሱ እየተማሩ ላብራቶሪዎች በዛ እየተከፈቱ ኢንዱስትሪዎች እንደዛ እየተከፈቱ መሄድ አለብን እንጂ እስከ መቼ ነው ትንንሽ ትንንሽ ኑሮ የምንኖረው? ነው ብዙ እኮ ነው የሚደረገው ነገር ያለው ወዳጆች። አሁን አብዛኞቻችን የምንፈልገው ምንድን ነው? ቤት መስራት ነው። እቺን ከመሰረታዊ የህይወት ነገር ማድረግ ነው። ቤት ከሰራንስ በኋላ መኪና ከገዛንስ በኋላ ፋውንዴሽን የሚባል ነገር አለ። በስማችን በመታሰቢያ እያደረግን በቤተሰባችን በወላጆቻችን እያደረግን የዩኒቨርሲቲዎችን ላብራቶሪዎች ወደ መገንባት፣ ለችግረኞች ተማሪዎች ስኮላርሽፕ የትምህርት እድል በመስጠት የተለያዩ የልማት ስራዎች መስራት። ምናልባት ሌላ ሀገር ሄዳችሁ ብታዩ እኮ አንድ ቤተሰብ ነው ገጠር አካባቢ ውሃ የሚቆፍረው መንገድ ቢሰራው። እኛ እኮ አሁን ከቻይና ከአሜሪካ ከአውሮፓ መጥቶ እስኪሰሩልን ብለን ቁጭ ብለን የተውናቸው ውሃ የሌላቸው አካባቢዎች አሉ። መቼ ነው እኛ የራሳችን ማህበረሰብ ውሃ የምንቆፍረው? መቼ ነው የገጠሩ ማህበረሰብ ኤሌክትሪክ የሚያገኘው? እስቲ አስቡት። እስካሁን ድረስ መብራት አብዛኛው ገጠር ኢትዮጵያ ውስጥ የለም። የመብራቱ ፖል በቤታቸው አጠገብ እያለፈ እንኳን አንዳንዶቹ ምንም ኤሌክትሪክ ወደ ቤታቸው አልተጠለፈም። ለምንድን ነው እንደዚህ የምናደርገው? ሁሉም ኢትዮጵያዊ ነው እንጂ ሊያገኝ የሚገባው። እያንዳንዱ ኢትዮጵያዊ ባለበት መብራት ቤቱ መምጣት አለበት፣ ውሃ መምጣት አለበት፣ መንገድ ማግኘት አለበት፣ ትምህርት ቤት ማግኘት አለበት፣ የጤና አገልግሎት ያስፈልገዋል፣ ኢንቨስትመንት ያስፈልገዋል።
ይህንን ማን ነው የሚያደርገው? እኔና እናንተ የእኛ ልጆች የልጅ ልጆቻችን ግን ዛሬ መጀመር አለብን። ሱሰኝነቱን ቀንሰን ጎዳና ላይ ያሉትን እነኚህ ቤንዚን የሚያሸቱ ልጆችን ስትራቴጂ ነድፈን ማን ነው ይህንን መስራት ያለበት? በእርግጥ መንግስት ትልቁን ስራ መስራት አለበት። ግን ካሰብንበት መንግስት ማለት እኔና እናንተ ነን። ሰብሰብ ስንል በቃ መንግስት መስራት ያለበትን ነገር እንደግፋለን። መንግስት ቢዳከም እንኳን እኛም የምንችለውን እናደርጋለን። ሀገራችን በሚቻለው ሁኔታ አደገች ማለት ነው። ስለዚህ አደራ አደራ፣ ብዙ የምንሰራው ነገር አለ። ብዙ ኢንቨስትመንት ያስፈልግናል። ለዚህ በጎ አድራጎት ብቻ ብለ አይደለም እንተዋው። የኢትዮጵያ ኔክስት ስቴፓችን ለእኛ ኢንቨስትመንት ነው። የበጎ አድራጎት ትልቅ ፍላጎት እንዳለው አይተናል። ይሄን እንሰራለን። ሌላ የምንጨምረው ደግሞ ራሳችን ቀጣሪ ድርጅት መሆን ነው። አንዱ ትልቁ ዓላማ ወደ አሜሪካ ሀገር መሄድበት ምክንያት ይሄ ነው። የኢንቨስትመንት እድሎችን ለማመቻቸት ነው። እሺ፣ ዝም ብዬ አይደለም፣ እውነት ቲዮሪ ፍለጋ አይደለም። አሁን አሁን ኖሌጅ ለማግኘት አትላንቲክ ኦሽንን ተሻግሮ መሄድ አይጠይቅም። በተለይ ማህበራዊ ሳይንስ አሁን እኔ የምማረው የሊደርሽፕ ትምህርት ምናምን ለማግኘት ከዚህ እስከ አሜሪካ አያስኪድም። እውቀት አለ፣ ቤትም ማግኘት ይቻላል። ግን ከቤት ማናገኛቸው ዓለም አቀፍ ልምዶች አሉ። በተለይ ወደ ኢትዮጵያ ባንኪንግ ሴክተር ብትሄዱ ደግሞ ለምሳሌ ዶላር ያስፈልጋል ብር ለመበደር። የዲያስፖራ አካውንት የሚባል አለ፣ ሃርድ ከረንሲ አካውንት የሚባል አለ። እሱን ነው እኔ አሁን የምፈልገው። ኢንቨስት ማድረግ ፈልጋለሁ። የኢንቨስትመንት ገንዘብ ነው ፈልገው አብሮ የሚሰራ ከኢትዮጵያ ውጭ ሌሎች ሀገሮችን መስራት ስለምፈልግ ይህንን ፓርትነርሽፕ ምናምን ቢውልድ ለማድረግ ነው እንጂ ይወቁ፣ ቲዮሪ ፍለጋ አይደለም። ከአሁን በኋላ ዓለም መንገድ ብናቋርጠው። ስለዚህ ብዙ የሚሰራ ስራ አለ፣ አብረን መስራት እንችላለን። ሌሎቻችሁ ይህም ቪዲዮ የምትሰሙ ደግሞ ለሌሎቹ አካፍሉና አደራ የምንላችሁ ነገር ላይክ ሰብስክራይብ አድርጎ የሚል ወሬ አይደለም። እንደዛ አይነት ነገር አይደለም ፈልገው ነው። ማንም ሰው ባይ ዲፎልት ሀሳባችን ከተመቸው ሰብስክራይብ ያደርጋል። ምንም እዛ ጋር የምንለምነው ነገር የለም። አላማችንም ያን አይደለም። ባካችሁ እዚህ ጋር ሰብስክራይብ አድርጉ ምናምን ላይክ አድርጉ ሼር አድርጉ አይደለም ነገሩ። ይሄን ሀሳብ ትልቅ ሀሳብ ስለሆነ ለእኔ በጣም አሪፍ ሀሳብ ነው። አሁን የተናገርኩትን ነገር ሀገራችን ለመተግበር ብንችል እርግጠኛ ነኝ፣ በጣም እርግጠኛ ነኝ፣ ትምህርት ሴክተሩ ይሻሻላል፣ ህዝባችን መሰረተ ልማት ያገኛል፣ ወጣቱ ከሱስ ይወጣል፣ በየመንገዱ እነኚህ ቤንዚን እና የተለያየ ችግር ውስጥ ያሉ የጎዳና ልጆች ይወጣሉ። እኔና እናንተ ህይወታችንን እያንዳንዷን ቀን በደስታ መኖር እንጀምራለን ማለት ነው። ይሄን መስራት አለብን። በተለይ የተማርነው የሙያ ማህበራት ያስፈልጋሉ፣ ሰብሰብ ማለት አለብን። ስራ ላይ ያለነው ደግሞ ለወጣቶቹ ድጋፍ እያደረግን የእኛን የቢዝነስ ሀሳቦች እየተገበርን፣ ቢዝነስ ሊሆን ይችላል፣ በጎ አድራጎት ሊሆን ይችላል፣ ራሳችን የስራ እድል እየፈጠርን ልጆቻችን ከኛ በላይ እንዲሄዱ እንጂ በትንንሽ አጀንዳዎች ይሄ ብሔር የምናምን የሃይማኖት ፖለቲካ እንግዲህ እንደምታውቁት የወጣቱ ጭንቅላት ውስጥ እነኚህ ነገሮች በጣም ሰርገው ገብተዋል። በደንብ አይቻለሁ። በጣም ስር ሰደዋል ልዩነቶች። አንድ ከሚያደርጉ አጀንዳዎች ይልቅ ልዩነት ላይ የበለጠ የሚያተኩር አይነት ቴንደንሲ ተፈጥሯል። ይህንን መቀየር አለብን። አስበን ከሰራንበት ነገሮች ይሻሻላሉ። ደግሞ እድሉ አለን፣ ማድረግ እንችላለን እላችኋለሁ። አደራ አደራ፣ ይህንን አብረን እንስራ፣ መስራት እንችላለን። እኔም ጋር እናንተም ጋር እድል አለ። ምንም ተስፋ መቁረጥ የለብንም፣ ወደኋላ ማለት የለብንም እና ለመሰናበቻ የምትሆን አንዲት እንትን ላሰማችሁ ሞክራለሁ። ኢንተርኔቱ ከሰራልኝ የሞባይል ዴታ ነው የተጠቀምኩ ያለሁት እና አደራ አደራ ላለ ወጣቶች መስራት እንችላለን፣ እንስራ። እናንተም ከኔ ጋር ስሩ፣ እኔም ከእናንተ ጋር መስራት እፈልጋለሁ እና አብረን ካልሰራን ደግሞ ሀሳብ አያድግም። በጎ አድራጎት ስለሆነ ብቻ አይደለም፣ ንግድም ቢሆን የትብብር ስራ ነው። በህብረት ነው የሚሰራው እንጂ ዝም ብሎ በእንትን የሚሰራ ነገር የለም እና አንድ ሰው ብቻውን ሆኖ የሚያሳድገው ሀሳብ የለም። ለዛ አይነት ነገር አለማችን እንደዛ በተለይ ኢትዮጵያ የምትፈልገው የህብረት የጋራ ስራ ነው የምትፈልገው እና እሱን አብረን መስራት አለብን። ትልቁ ያለን ሀብታችን አንድነትና
እንግዲህ ወዳጆች ሀሳቤን ጨርሻለሁ። ምናልባት ስራ እየሰራችሁ የተለያየ ጉዞ ላይ እያረጋችሁ ምናምን ቪዲዮ የምትሰሙት ከሆነ እነኚህ ሙዚቃዎች እግረ መንገዴን ደግሞ አብራችሁ እንድታዳምጡ ነው እንትን ያደረኩት። ቆንጆ መዝጊያም ይሆነኛል ብዬ ነው። እንግዲህ በጣም አመሰግናለሁ። አይ ሆፕ ኢንጆይ እንዳረጋችሁ ቆንጆ ጊዜ ቆንጆ ሀሳብ እንዳገኛችሁ ተስፋ አደርጋለሁ። ሀሳብ አስተያየቶቻችሁን ላኩልኝ እና እንግዲህ አንድ ሰዓት ሆኗል። አንዳንድ ሰዓት ሀሳብ ነው ሼር ማድረገው። ሳምንት አንዴ እንደዚህ ሪከርድ ለማድረግ እሞክራለሁ በምችለው አቅም። እናንተም ደግሞ እንደዚህ እያደረጋችሁ እንግዲህ በምንችለው አቅም ይህን ወጣት በፖዚቲቭ ኢነርጂ ወደ ተሻለ ነገር ሀገራችንን ወደ ተሻለ ማምጣት እንችላለን እና እግዚአብሔር ያበርታን እላለሁ። በያላችሁበት መልካም ጊዜ ፍቃዱ ረታ ነኝ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት። ቻው።